አመሰግነው በጣም ደስ የሚል ቀን ነበር። እስኪ የቴድሮስ ራይ አሜሪካን ድረስ መጥቶ በሰሜን አሜሪካ ዛሬ ታይቷልና እንዴት ነበር? ምን ተሰማህ? እሱን መጀመሪያ ንገረን። በጣም ከተጠበቅኩት በላይ ነው ያገኘሁት። ዛሬ ብቻ ሳይሆን ቲያትሩ ከመታየቱ በፊት ህዝቡ እቺ ቀን እስከደርስ በጣም ይጓጓ ነበር። አቀባበሉ ጥሩ ነበር። በአቀባበሉ ታድንቅ ታቂዋለሽ። ምክንያቱም የቴድሮስ ራይ ይታያል ከተባለበት ጊዜ ጀምሮ ለእኛም ያለው አክብሮት ደስ ይላል። እንደገና ቀኑንም በጉጉት ይጠብቅ ነበር። እጅግ ከሚጠበቀው ሰው በላይ ነው አዳራሹ ውስጥ የነበረው። እንዲያውም አዳራሹ በመጥበቡ ብዙ ተመልካች እንደተመለሰ ሰምተናል እና በጣም ደስ ብሎኛል። ይህንን ትልቅ ቲያትር እዚህ አሜሪካ ላለ የኢትዮጵያ ወዳጆቻችን ማህበረሰብ ማቅረብ እጅግ በጣም ደስ ይላል። ምክንያቱም እያንዳንዱ ነገሮች ኢትዮጵያ ላይ የሚታዩት ነገሮች እንዲያመልጠውም አይፈለግም እዚህ ያለው ማህበረሰብ እና በአካል ደግሞ ሞር ሲያይ የበለጠ ይደሰታል። የነበረው አቀባበል እንደዛ ነው። እጅግ በጣም ነው ደስ የሚለው። ጥሩ ተመልካች ነበር። ዛሬ በቴድሮስ ራይ ላይ የተዋበችን ገጸባህሪ ወክለሽ ነው የተጫወትሽው። እንግዲህ ከኢትዮጵያ የመጡ አርቲስቶች እንዳሉ ሁሉ አንቺ ደግሞ ከሲያትል ነው የመጣሽው ይሄንን ቲያትር ለመስራት እና እስኪ ምን ይመስል ነበረ እንደዚህ ከሌላ ስቴት መጥተሽ ከዛ እዚህ ያለውን ሰው ስትመለከች የነበረው ሁኔታ ምን ይመስል ነበር? ምንድን ነው የተሰማሽ ነገር? በጣም ደስ ነበር ያለኝ። ማለት መጀመሪያ ከዛሬ 6 ዓመት በፊት ኢትዮጵያ የቴድሮስ ራይን እኔ ነበርኩ የሰራሁት እና ልክ እዚህ እንደ አዲስ ሊሰራ ነው ብለው ሲነግሩኝ ደስ አለኝ እና ስክሪፕቱን ሲልኩልኝ ግን በቃ እያነበብኩት ትዝ የሚለኝ ኢትዮጵያ የሰራ ነው ምናምን ነበር እና የዚያን አይነት እንትን ይመጣል ብዬ ያው አላሰብኩም። እንዴት ሊሰራ ነው እንዴት ሊሆን ነው ምናምን እያልኩ ነበር። ቢካዝ ሰባ የሚሆን ክሩ ነበር እዛ ላይ የነበረው እና ግራ ገብቶኝ ነበረ። ከዛ ግን አሁን መቼ ልክ ስንሰራው ምናምን በጣም በቃ ያልጠበቅኩት በጣም ደስ የሚል በቃ እኔ ራሱ ደስ ብሎኝ ነው ስሰራ የነበረው። አለምዬ፣ በመጀመሪያ በጣም እንኳን ደስ ያለሽ ለዚህ ቀን ስላደረሰሽ። እንኳን ሁላችንንም አብሮ ደስ አለን። ጠቅላላ የጥበብ ሰው፣ የሚዲያ ሰው፣ ይሄ የሁላችንም ውጤትና ድል ስለሆነ እኔም በጣም ደስ ብሎኛል። እንኳን አብሮ ደስ አለን። ዛሬ እንግዲህ የተለየ ቀን ነው ላንቺ በተለይ፣ ምክንያቱም በጣም ብዙ ለፍተሻል ይሄ ቀኑን እንዲሆንና፣ እስኪ እንዴት ነበር? እንዴት አገኘሽው ቀኑን? ምን ተሰማሽ? እኔ እንጃ። አንደኛ እውነት ለመናገር ቃላት ያጥረኛል። ምክንያቱም እንዳልሽው በተለይ በስደት ዓለም ከመጣሁበት ጊዜ ጀምሮ በጣይቱ ማዕከልን በመመስረት 15 ዓመታት ነው የደከምኩት። ግን ከዛ በፊት የኢትዮጵያ የኪነ ጥበብ ባለሙያዎች ማህበር በሚል እዚህ በሰሜን አሜሪካ የመጀመሪያውን የሙያ ማህበር መስርቼ ወደ 2 ዓመት ከተሰቃየው በኋላ ነው አልሆን ሲለኝ መልሼ ደግሞ በተውኔት ሙያ የጣይቱ ማዕከል በሚል ያቋቋምኩት። እነሆ ዛሬ በ15 ዓመታት ውስጥ እርግጥ ብዙ ነገሮች ሰርተናል። ወደ 49 ቲያትሮች ከዚህ በፊት አቅርበናል። ሙሉ ቲያትርም ስናቀርብ የመጀመሪያችን አይደለም። በየወሩም ግጥም ምሽቶቻችንን እናካሂዳለን። ይሁንና በዛሬው ቀን ያየሁት ለየት የሚልበት ምክንያት አንዱ ሊሞከር የማይቻል ሊደፈር የማይቻል 8 የጥበብ ሰዎችን ከኢትዮጵያ ማምጣት፣ ወጫቸው እዳቸው ቀላል አይደለም። በዛ ላይ ደግሞ እነሱም ከዚህ የሚያገኙት የሙያና የሌላ ተመክሮ እንዳለ ሁሉ እኛም ከነሱ የምናገኘውን የሚያሳይ ትልቅ ጥበብ ከጌትነት እንየው ተደርሶ ተዘጋጅቶ በሱ ፈቃድ ነው ይሄ ቲያትር እዚህ ከተማ ለመታየት የበቃው። እነዚህን ትልልቅ ሙያተኞች ጣይቱ ማዕከል አምጥቶ እዚህ ካሉት ደግሞ ጣይቱ ከሚያሰለጥናቸው በሌላ ሙያ ላይ ካሉ ከሲያትል፣ ከካናዳ፣ በሰሜን አሜሪካ ዙሪያ ካሉ ሙያተኞች ጋር አድርጎ ከ22 በላይ ሙያተኞች አንድ ላይ አድርጎ መድረክ ላይ ማቅረብ ምን ያህል ፈታኝ እንደሆነ ለማንም ግልጽ ነው። ሰው በሀገሩ ላይ ሆኖ በመድረኩ ላይ በአዳራሹ ሆኖ ይህንን ሊያረግ የሚከብደውን ያህል እኛ ደግሞ በስደት ዓለም ይህን በማድረጋችን ሁላችሁም ብቻ ያረጋችሁትን መረባረብ በማየቴ እጅግ በጣም ነው ደስ ያለኝ። ተመልካቹ ራሱ መጥቶ አዳራሽ ሞልቶ አዳራሽ ሲመለስ የመጀመሪያ ታሪክ ነው በዚህ በዋሽንግተን ዲሲ።
የተመለሱትን ተመልካቾች ይቅርታ እየጠየቁ ያው ትሪቱ እንደሚደገም አሳውቅ ያለው እዚህ መተው ደግሞ አብረውን ሲያለቅሱ ሲስቁ ሲያደንቁ የነበሩትንም እግዚአብሔር ያክብርልኝ ይላለሁ። ዛሬ የቴድሮስ ራዕይ ቲያትርን ሰርታችኋል እና እሱን በተመለከተ አንዳንድ ጥያቄዎችን ልጠይቅሽ ነው። በተለይም ደግሞ አሜሪካን ሀገር ስትመጪ የመጀመሪያሽ ነው? አዎ። እንዴት አየሹ? የህዝቡን ስብስብ እንዴት አገኘሹ? ይህንን ቲያትር ስትሰሩ በሌላችሁ ሪሶርስ ነው የሰራችሁት እና ይህ ሁሉ ነገር እንዴት እንደነበር እስኪ ያጠራል። ይህማ ረጅም ነው፣ አጠራ አድርጌ መንገር አልችልም። በጣም ከባድ ነበር። እግዚአብሔር ይመስገን ለዚህ ቀን ደርሰናል። የህዝቡ ስብስብ በጣም ደስ ይላል። እንደዚህ አልሰማንም ነበር። ይህን ያህል ሰው ቀርቶ በፍጹም አልጠበቅኩም። ኤኒዌይስ በጣም ቆንጆ ስብስብ ነበር። ደስታቸው ደስ ይላል። በደንብ ከኛ ጋር ነበሩ ሰዎቹ፣ በደንብ እያዩ ነበር እና በጣም ደስ ይላል። ፊድባኩ ጥሩ ነበር። በጣም ነው ደስ ያለኝ። ቴዲዬ በመጀመሪያ ደስ ብሎኛል በጣም። እንኳን ደስ ያላችሁ። ዛሬ ትልቅ ስኬት ነበረ እና አንተ መጠየቅ የምፈልገው ጥያቄዎች፣ በመጀመሪያ የቴድሮስ ራዕይን ወደ አሜሪካን ሀገር ይዛችሁ ስትመጡ እንዴት ነበር? ምን ተሰማችሁ? ከዛ በኋላ እዚህ ያለውን ሰው ስታዩት ደግሞ እንደጠበቅከው ነው ወይ ያገኘኸው? ምን ይመስል ነበር? አዎ፣ አንደኛ ይህን ይዘን ስንመጣ የኢትዮጵያን ታሪክ እዚህ በውጭ ዓለም ላይ ያሉ ኢትዮጵያውያን እንዳይረሱ እንዲረዱ፣ ደግሞ የሚያውቁትም እያስታወሱት ያን ታሪክ ለሚቀጥለው ትውልድ እንዲያስተላልፉ ለማድረግ የታቀደ ነው። ሌሎች ብዙ ቲያትሮች ነበሩ ልናመጣ የነበረው። ከዛ ውስጥ ቴዎድሮስ ራዕይ ላይ አረፍን። ስለዚህ ከዚህ የመነጨ ነው ወደዚህ ልናመጣ ያሰብ ነው እና ደግሞ የተሳካልን ይመስለኛል። ህዝቡ እንዴት ነው አልወደደው? እና ህዝቡ አዲስ አበባ የነበረውን ሪያክሽን ነው ያሳየን የነበረው እና በጣም ደስ ይላል። በጣም ደስ ብሎናል። በጣም ሀሳባችን ሁሉ በቃ የፈለግነው ራዕያችን ተሳካልን። የቴዎድሮስ ብቻ ሳይሆን የእኛም ራዕይ ተሳካ። በጣም ደስ ይላል። ስለዚህ ከኢትዮጵያ ይሄንን ቲያትር ወደ አሜሪካን ይዞ የመጣው ቡድን ራዕዩ ተሳክቷል? አንደኛ የእኛም የዋናው ደግሞ የጣይቱ የትምህርትና የባህል ማዕከል ራዕይ ነው የተሳካው። በጣም አሪፍ ነበረ። ደስ ብሎናል። ዛሬ የቴድሮስ ራዕይ በጣም ውጤታማ ነበረ እና በአንተ እይታ እንዴት ነበር? እንደጠበቅከው አገኘኸው ወይ? ከጠበቅከው በላይ ነው? ምን ነበረ ስሜት? እንግዲህ በመጀመሪያ ያው ትኩረት ያደረግነው ስራችን ላይ ነበረ። ስራችንን በሚገባ ተወጥተናል ብዬ አምናለሁ። ለዚህም ደግሞ ውጤቱን ስንመለከተው የተመልካቹ ሪስፖንድ ነው። ተመልካቹ በእያንዳንዷ ሁኔታዎች ላይ የሚያሳየው ሪአክሽን የሚያስደስት ነበረ። ያው እንደተመለከተው መጨረሻ ላይ የነበረውም ስሜት ሁሉም ተመልካች ቆሞ ሲያጨበጭም ነበረ። ከአምስት ደቂቃ ያላነሰ ኦልሞስት 10 ደቂቃ ማለት እችላለሁኝ። ከዛ በኋላ ደግሞ ሲመልበሻ ክፍል ውስጥ መጥቶ የነበረውን ስሜት ሲገልጽ፣ ለእኛ ያለውን ክብር ሲገልጽልን እጅግ በጣም ጥሩ ነበረ። ይሄ ነው ውጤቱ የምለው። በዛሬው ዕለት የታየው የቴድሮስ ራዕይ ቲያትር ላይ አለሜን ሆነ ነበር የሰራው፣ እንዴት ነበረ? ጥሩ ነበር። በተለይ የሰሜን አሜሪካ ነዋሪዎች ምላሽ በጣም በጣም ከጠበቁት በላይ ነው። በሱ በጣም ተመልካቾቻችንን ለማመስገን ወዳለሁኝ። ሌላው ግን ያው በተለይ ብዙ ጊዜ የምመኝ የነበረው መሌ በጣም ጓደኛ ነው፣ መለስ ወልዱ፣ ከእሱ ጋር አንድ መድረክ ላይ መተወንን በጣም እመኝ ነበር። አንድ ላይ በመተወናችን በጣም ደስ ብሎኛል። ሀረግ ቴዲ አንድ መድረክ ላይ አብረን መተወናችን ለእኔ በጣም ትልቅ ትልቅ ነገር ነው። ሌላው ግን በዚህ አጋጣሚ ሚስቴዚዮ ኖራ ብታየው በጣም ደስ ይለኝ ነበር። ይሄ ጊዜ ደግሞ ሩቅ እንደማይሆን በዚሁ መልእክት ማስተላለፍ ወዳለሁ። ለኢትዮቲቭም በጣም በጣም አመሰግናለሁ። ዛሬ እንግዲህ የቴድሮስ ራዕይ ቲያትር በዚህ በሰሜን አሜሪካ ታይቷል እና በጣም ደስ የሚል እንደነበረ ሁላችንም ያየ ነው ነው። በተለይ ይሄንን ቲያትር ለመስራት ከካናዳ ነው የመጣኸው እና ለአንተ ከካናዳ አሜሪካን መጥቶ የቴድሮስ ራዕይን መስራት እና የነበረው ነገር ምን ይመስላል እስኪ? በእርግጥ እጅግ የሚያስገርም አጋጣሚ ነው። የቴድሮስ ራዕይ እንደሚታይ አውቃለሁ። አብዛኞቹ ጓደኞቼ ናቸው ከዚህ በፊት ኢትዮጵያ ውስጥ አብረን ብዙ ቲያትሮችን የተሳተፍን ሰዎች ስላሉ ስለ ናፈቁ ላያቸው ነበር የመጣሁት። ኤቭሪ ስፕሪንግ ይመጣሉ ሳያቸው። በአጋጣሚ ይህንን እነሱም ሲያገኙ ይህንን እድል ያሳልፉ ስላልፈለጉ ጆይን ዳይሬክት ሲጠይቁኝ አይኔን አላሸሙ እና ድጋሚ ነው ትሪፕ ያደረኩት። ድራይቭ አድርጌ 8 hours ተመልሼ የመጣው ከእነሱ ጋር አብሬ ቆየሁ። በጣም በአጭር ጊዜ ውስጥ ወርቅ የሆነ ስራ ለመስራት በመቻላችን እኔም ይሄን እድሉ ከብዙ በኋላ ስላገኘ በጣም ደስተኛ ነው። በጣም ደስ ይላል። እንዴት ነበረ? ሰውን እንደዚህ ነበር የጠበቅከው ወይስ ከጠበቅከው በላይ ያገኘኸው? እንዴት ነበር? እንደዚህ አልጠበቅኩም። ለምን ብትይኝ የመጣሁበት ኤሪያ ብዙም አበሻ ያለበት አይደለም።
የተወሰነ ዝግጅቶች ሲደረግ የማያው ህዝብ አለ። አሁን ግን ኢቭን የቦታው ካፓሲቲ ሞልቶ ብዙ ሰዎች ተመልሰዋል እና ኦልሞስት ሀገሬ እንዳለው አይነት ስሜት ነው የሰማኝ። የህዝቡ አቀባበል፣ ፍቅር ያለው ፍቅር ሁሉ እጅግ ደስ ነው ያለኝ። የቴድሮስ እስራኤልን ስትሰራ ስትለማመዱም የማየት እድል ነበረኝ እና ስታቅራራ ስትፎክር በጣም ነበረ ስሜት የሚቀሰቅሰው እና እስኪ ትንሽ አቅራራ። እረ የወንድ ያለህ ረሻለህ፣ እረ የአገር ያለህ ይላል የጨነቀው፣ በአገር ተቀምጦ በገዛ አገሩ መሬት እየራቀው። ረጉራው በጣም ነው የማመሰግነው ዳሬ።